السلام عليكم ورحمة الله وبركاته. الحمد لله رب العالمين، والصلاة والسلام على النبي الأمين وعلى آله وصحبه أجمعين. أما بعد، يهي لتسنيو شعبان رات أندشيارات متو سلاسة سمنت كفل سلاسة سبات يا أحباش وشمنت بميزان لا يميلو تمهرتاتشن باله سمنت أحباش وش كما يقبلوا أتشو يا الله باهريات مهل أندو الله تبارك وتعالى راسو كعرش بلاينو يميلو نتبن دهونا أيتن يا الله أن تبارك وتعالى كعرش بلاي مهون يميكا ومبت منما ينتجبا جنا صحيح قلسي هون مرجع دليل أتشو بكفيل دك سنة الله تبارك وتعالى كعرش بلاي مهون يمي قلسو بركاتا يا قرآننا يا حديث مصر الجاوتشن አቀላቸው ስላልተቀበላቸው ብቻ ውድቅ ያደርጋሉ። ይህንን ጉዳይ ግልጽ በሆነ መልኩ በማያሻማ መልኩ የሚገልጸውን ኢስተዋ የሚለውን ቃል ኢስተውላ ብለው ይተረጉማሉ ብለናል። አርራህማኑ አለል አርሺ ኢስተዋ ተብሎ ቁርአን ላይ በዚህ አገላለጽ ሰባት ጊዜ ተጠቅሷል። በጥቅሉ ደግሞ አላህ ላይ መሆኑን የሚያሳዩ በሺዎች የሚቆጠሩ የቁርአን አንቀጾች አሉ። ተመሳሳይ የረሱል ሰለላሁ ዐለይሂ ወሰለም ሐዲሶች ንግግሮችም አሉ። ሱሐቦችን ታቢዒዮችን ጨምሮ ደጋግ ቀደምቶችም አላህ ከዓርሽ በላይ መሆኑ ላይ ተስማምተዋል። ከመሆኑም ጋር ቁርአን ላይ አላህ ራሱን ያስተዋወቀን ከዓርሽ በላይ ነኝ ብሎ የገለጸበትን ቃል ወይም ኢስተዋ የሚለውን ቃል አህባሾች ኢስተውላ አርሽን ተቆጣጠረ አርሽ ላይ ተሾመ ብለው እንዲተረጉሙ ያደረጋቸው ምንድነው ያለን እንደሆነ መላሹ ምንም ተጨባጭና ተቀባይነት ያለው ምክንያት መረጃ የለም። ከደሊል አንጻር ቁርአንም ላይ ይሁን ሐዲስ ላይ አንዴ እንኳ አርራህማኑ አለል አርሺ ኢስተውላ ተብሎ አልተነገረም። የተነገረን ያለው ኢስተዋ ተብሎ እንደዚሁ ደግሞ ከሶሐቦችም ይሁን ከታቢዒዮች አርአያ ሊደረጉ የሚችሉ ሰዎች በተናጠልም ይሁን በጋራ አርራህማኑ አለል አርሺ ኢስተውላ ብለው የተናገሩበት አጋጣሚ የለም። ቀደም ሲል እንደተጠቀስኩት ሁሉም በጋራ አላህ ተባረከ ወተዓላ ከዓርሽ በላይ ነው ብለው ተስማምተዋል። ይሄንንም ስምምነታቸውን በአምስተኛው በስድስተኛው በአራተኛው ክፍለ ዘመን የነበሩ አይማዎች የዲን መሪዎች ክታቦቻቸው ላይ አስፈረዋል። ከቋንቋ አንጻርም ኢስተዋ የሚለው ኢስተውላ ተብሎ እንደሚተረጎም የተቀሰ አንድም የቋንቋ ሊቅ የለም። የነሱ ደግሞ ዋናው ደሊላቸው ከቋንቋ አንጻር ኢስተዋ የሚለውን ኢስተውላ ብሎ መተርጎም በሰፊው የሚታወቅ ነው ነው የሚሉት። ዛሬ በአላህ ፈቃድ የምናየው እውነት እነሱ እንዳሉት ኢስተዋ የሚለው ቃል ኢስተውላ ተብሎ በቋንቋ ተተርጉሟል ወይ የሚለው ይሆናል። ብዙ ጊዜ አላዋቂዎችን ለማሳሳትና ለማደናበር መሰረት የሌላቸው ነገሮችን ደጋግ ቀደምቶች ላይ ሲለጥፉ በቋንቋ ዑለሞች ላይ ሲቀጥፉ ይታያል። ምናልባት አንድ ግለሰብ ተናግሮት ሊሆን ይችላል፣ ነገር ግን የሱ የሙያ ዘርፉ አይደለም። ንግግራቸው መረጃ ሊሆን ከሚችሉ የቋንቋ ሊቃውንት መሃል አንድ እንኳ ያልተናገረው ሊሆን ይችላል። ከጊዜ በኋላ የመጡ የፊትና ሰዎች አቋማቸውን ለማጠናከር ብለው የቋንቋ ዑለሞችም እንዲህ ይባላል ብለዋል በሚል ብቻ አቋማቸውን ለማጠናከር ሊሞክሩ ይችላሉ። ኢስተዋ የሚለውን አላህ ከዓርሽ በላይ ሆነ ከፍ አለ የሚለውን ኢስተውላ ብሎ መተርጎም እንደሚቻል የሚያሳይ አንድ እንኳ የቋንቋ አዋቂ ንግግር የለም። በአረብኛ ቋንቋ ኢስተዋ የሚለውን ኢስተውላ ብሎ መተርጎም በሰፊው የሚታወቅ ነገር ነው ብሎ መናገርም ውሸት ነው። የቋንቋ ዑለሞችም በይፋ ተቃውመዋል። ኢብኑ አልአራዊ የሚባለው የሚታወቁት መሐመድ ኢብን ዚያድ 150ኛው ዓመተ ሂጅራ ላይ ተወልደው 231ኛው ዓመተ ሂጅራ ላይ የሞቱት የቋንቋ አዋቂ ረሂመሁላህ ተዓላ አንድ ግለሰብ ወደ እሳቸው መጥቶ ما معنى قول الله عز وجل الرحمن على العرش استوى الرحمن على العرش استوى مالت من مالت نقوله تيقاتشو فقال
ኢማሙ ምን ብለው መለሱ? ሁወ ከማ አኽበረ ዐዘ ወጀል፣ አላህ ራሱ እንደነገረን ነው፣ ግልጽ ነው። ምን ጥያቄ አለው? አረሕማኑ ዐለል ዐርሽ እስተዋ ማለት አላህ ከዐርሽ በላይ ከፍ አለ ማለት ነው አሉት። ፈቃለ ጠያቂው ያ አባ ዐብድላህ ለይሰ ሃዛ መዕናህ፣ በግልጽ እንደምንረዳውማ አይደለም ትርጉሙ፣ አላህ ከዐርሽ በላይ ሆነ ማለት አይደለም። እነማ መዕናሁ ኢስተውላ፣ ኢስተዋ ማለት ኢስተውላ ማለት ነው አላቸው። ቃለ ኢማሙ ምን አሉት? ኢብኑ አልአዕራቢ እስኩት፣ ማ አንተ ወሃዛ፣ ዝም በል አንተና ይሄን ምን አገናኛቸው? ላ ዩቃሉ ኢስተውላ ዐለ ሸይኢ ኢላ አን የኩነ ለሁ ሙዳደን ፈኢዛ ገለበ አሐዱሁማ ቂለ ኢስተውላ፣ ዝም በል አንተ የማታውቀው ነገር ውስጥ አትግባ። ኢስተውላ የሚባለው ሁለት ሰዎች አንድ ነገር ላይ ሲጋጩና ሲጣሉ ከዛም አንዱ ሌላኛውን ሲያሸንፍ ነው ብለው መለሱለት። ለዚህም የግጥም ማስረጃ አቅርበውለታል። አላ ሊሚስሊከ አው መን አንተ ሳቢቁሁ ሰብቀ አልጀዋዲ ኢዘ ኢስተውላ ዐለል አመዲ የሚል የአረብኛ ግጥም አምጥተዋል። እዘን ይህ ከቋንቋ ዑለሞች መሃል አንዱ የሆኑት የኢብኑ አልአዕራቢ ንግግር ነው። ኢብኑ ዐረቢ እና ኢብኑ አልአዕራቢ በሁለቱ መሃል ልዩነት አለ። ይሄ ልብ መባል አለበት። ይህ ኢብኑ አልአዕራቢ ረሒመሁላህ ተዓላ ከኪሳኢ ከአቡ ሙዓውያ ተበሪር የተማረ ቋንቋ የቋንቋ እውቀት ላይ በዘመኑ የነበሩ ሰዎች የመሰከሩለት ኢማም ነው። ሰዕለብ በመባል የሚታወቀው ሌላው የቋንቋ ልቅ ረሒመሁላህ ተዓላ እሱን አስመልክቶ ሲናገር እንተሃ ዒልሙ ሉገቲ ወልሒፍዚ ኢለ ኢብኑ አልአዕራቢ ብሏል። ቋንቋ እውቀትና የሕፍዝ ችሎታ ኢብኑ አልአዕራቢ ጋር ደርሶ አብቅቷል። በዘመናችን በእነዚህ ሁለት ዘርፎች እሱ የሚያክል የለም ማለት ነው። ወሃከዛ ሌላኛው ታዋቂው የቋንቋ ዓለም በል የቋንቋ አባት አልኸሊል ኢብኑ አሕመድ በመባል የሚታወቁት 100ኛው ዓመተ ሂጅራ ላይ ተወልደው 170 ላይ የሞቱት አልዑሩድ በመባል የሚታወቀው የአረብኛ እውቀት ዘርፍን የመሰረቱት እንደዚሁ ደግሞ ለአረብኛ ቋንቋ ሸክል ያስቀመጡት ዓለም ረሒመሁላህ ተዓላ እስተውላ የሚለው ቃል ኢስተውላ የሚል ትርጉም አለው እንዴ ተብለው ሲጠየቁ ምን ይላሉ? ሃዛ ማ ላ ተዕሪፉሁ ልዐረቡ ወላ ሁወ ጃኢዙን ፊ ሉገቲሃ አሉ። ኢስተዋ የሚለውን ኢስተውላ ብሎ መተርጎም አረቦች የማያውቁት ነገር ነው፣ በቋንቋውም በአረብኛ ቋንቋም ተቀባይነት መሰረት የሌለው ነገር ነው። ከዕልም ጋር ግንኙነት ያለው ተማሪ ወይ መስተማሪ ሆኖ አልኸሊል ኢብኑ አሕመድን የማያውቅ ሰው የለም ማለት ይቻላል። የቋንቋ ሙጥለቅ የሆኑ ሊቅ ናቸው፣ ኢማም ናቸው፣ ሁሉም የሚያውቃቸው። አብዛኞቹ የቋንቋ አዋቂዎች ከእሳቸው መድረሳ የመነጩ ናቸው፣ ሱና ላይም የነበሩ ኢማም ናቸው ረሒመሁላህ ተዓላ። እዘን አልኸሊል ኢብኑ አሕመድ ረሒመሁላህ ተዓላ አረብኛ ላይ እንዲህ ነገር አይታወቅም አይሄድምም ከአረብኛ አሉ። ከእውቀት ጋር ነው የሚናገሩት ረሒመሁላህ ተዓላ። ከእሳቸው ውጪም በርካታ የቋንቋ አዋቂዎች ኢስተዋ የሚለው ኢስተውላ ተብሎ አይተረጎምም። ኢስተውላ የሚባለው መጀመሪያ ላይ መቆጣጠር አቅቶት ለነበረ ሰው ነው። አላህ ደግሞ ተባረከ ወተዓላ ምንም አይሳነውም፣ በፈለገው ጊዜ ሁሉንም ነገር መቆጣጠር የሚችል ጌታ ነው። በመሆኑም አርራህማኑ ዐለል ዐርሽ ኢስተዋ የሚለውን ኢስተውላ ብሎ መተርጎም አላህ የሚሳነው ነገር ነበረ፣ ተሸንፎ ነበር ማለትን ያሳያል። አቡል ዐባስ ሰዕለብ ረሒመሁላህ ተዓላ አሕመድ ኢብኑ የሕያ በመባል የሚታወቁትና 200 ዓመተ ሂጅራ ላይ ተወልደው 291ኛው ዓመተ ሂጅራ ላይ የሞቱት የቋንቋና የሐዲስ ኢማም ረሒመሁላህ ተዓላ እስተዋ የሚለው ቃል ዐላ ወስተወል ወጅሁ ኢተሰለ ወስተወል ቀመሩ ኢምተለአ ወስተዋ ዘይዱን ወዐምሩን አሉና ሃዘ አለዚ ነዕሪፉሁ ሚን ከላሚ ልዓረብ ያል ከአረቦች አነጋገር የምናውቀው እንዲህ አይነት ትርጉም እንዳለው ነው አሉ። ከዚህ ውስጥ እስተውላ የሚል ነገር እንዳለ አልጠቀሱም ረሒመሁላህ ተዓላ። እንደዚሁ ኢብኑ ዐብድልበር ረሒመሁላህ ተዓላ 433ኛው ዓመተ ሂጅራ ላይ የሞቱት ኢማም እስተዋ የሚለውን እስተውላ ብሎ እንደ መጃዝ አድርጎ መፈሰር ላ መዕና ለሁ፣ ምንም መዕና የለውም፣ ትርጉም የለውም፣ ከቋንቋ አንጻር ግልጽ አይደለም፣ አይታወቅም። ምክንያቱም እስተውላ ማለት ማሸነፍን፣ መሸናነፍን፣ መፎካከርን ነው የሚያሳየው። አላህ ደግሞ
ማንም ከሱ በላይ አይሆንም። የሁሉ መጠጊያ የሁሉ መሸሻ ብቸኛ የሆነ ጌታ ነው። ቁርአን ላይ የተነገረን አሽሙርም አይደለም፣ በግልጽ ነው ቁርአን ላይ አላህ የነገረን ያለው። ይህ ካልሆነማ ቁርአን ላይ የመጡ መመሪያዎችን በሙሉ አሽሙር ነው ያሉ ማለፍና ማዛባት ይቻላል። የአላህ ከላም የአላህ ንግግር ግልጽ በሆነ መልኩ ነው የሚተረጎመው። እስተዋ ከተባለ እስተዋ ነው፣ በቋንቋ እስተዋ ከፍ አለ እላይ ሆነ ማለት ነው። ካልሆነ ግን በዚህ የተፈለገው እንዲህ ነው ያሉ ሰዎች በቁርአን መጫወት የሚቻሉ ከሆነ በሩ ከተከፈተ ዲን ላይ አዳዲስ ነገር መለጠፍ የሚፈልጉ ሰዎች በሙሉ እንደልባቸው መንቀሳቀስና ያማራቸውን ሁሉ እስላም ውስጥ ማስገባት፣ ያላማራቸውን ከቁርአን ከሸሪዓው ማስወጣት ይችላሉ። ይልቁንስ እጅግራችን ሰጥተን ቁርአን ሐዲትን በተነገረን መሰረት ልንረዳ ይገባናል። ቁርአን ለሁሉም ነው የወረደው። ሁሉም ሰው ቅንያዊ አነጋገር ላይገባው ይችላል። አረቦች በሚገባቸው ቋንቋ ነው ቁርአን የወረደው። ኢስቲዋ የሚለው ደግሞ ወልኢስቲዋኡ መዕሉሙን ፊልሉገቲ ወመፍሁም አሉ። ኢስቲዋ ማለት ከቋንቋ አንፃር የሚታወቅ ነው፣ ግልጽ ነው፣ ሰዎች የሚረዱት ነገር ነው። ወሁወ ልዑሉው ወልኢርትፋዑ ዐለ ሸይእ ወልኢስቲቅራሩ ወተመኩኑ ፊህ አሉ። ከዓርሽ በላይ መሆኑን ከፍ ማለቱን ነው የሚያስረዳው ኢስቲዋ የሚለው ቃል። አቡ ዑበይዳ የሚባሉት ሌላኛው የቋንቋ ዓለምም ኢስቲዋ የሚለውን ተቁሉ ልዓረቡ ኢስተወይቱ ፈውቀ ዳበ ወስተወይቱ ፈውቀ ልበይቲ ብለው ተርጉመዋል። እነዚህ በጥቂቱ የቀደምት የቋንቋ ዑለሞች ኢስቲዋ የሚለውን በተመለከተ የተናገሯቸው ንግግሮች ናቸው። የሌሎችንም የሚተካ ንግግር አይታወቅም በአረብኛ እያሉ ነው በቋንቋ ዓለምነት የተመሰገረላቸው ቀደምት ዑለሞች። እነሆ ከዚህ አብዱላህ አልሐራሪና ተከታዮቹ ኢስቲዋ የሚለው በቋንቋ ኢስተውላ ተብሎ መተርጎሙ የሚታወቅ ነገር ነው የሚለው ንግግራቸው ግልጽ ውሸት እንደሆነ መረዳት እንችላለን። ኢብኑ አልቀይም ረሂመሁላህ ተዓላ በአረብኛ ቋንቋ ኢስቲዋ የሚለውን ኢስተውላ ብሎ መተርጎም በጭራሽ እንዳልተገኘ ከጥናት በኋላ ተናግሯል። ኢስቲዋ የሚለው ቃል የአረቦች ንግግር ላይ ቁርአን የወረደበት ቋንቋ ላይ አንዳንዴ ልቅ ተደርጎ ሊጠቀስ ይችላል፣ ሌላ ጊዜ ከሆነ ነገር ጋር ተያይዞ ሊጠቀስ ይችላል። ልቅ የሆነ የምንለው ከሆነ ፊደል ጋር ያልተያዘ ሲሆን ነው። ወለማ በለገ አሹደሁ ወስተዋ እንደሚለዋል የዚህ ትርጉሙ ተሟላ ማለት ይሆናል፣ ሙሉ ሆነ ማለት ሲሆን፣ ሌላ ጊዜ ደግሞ ሙቀየድ ሆኖ ከሌላ ነገር ጋር የተያያዘ ሆኖ ሊመጣ ይችላል አሉ። ከሌላ ነገር ጋር ተያይዞ የሚጠቀሰው ሶስት አይነት ነው። ሙቀየዱን ቢኢላ አንደኛው ኢላ ከሚለው ጋር የተያያዘ ይሆናል አሉ። ثم استوى الى السماء واستوى فلان الى السطح واستوى فلان الى الغرفة ሊባል ይችላል። ይህ ቁርአን ላይ ሁለት ቦታ ላይ ተጠቅሷል። አንደኛው ሱረቱ አልበቀራ ቁጥር 29 ላይ هو الذي خلق لكم ما في الارض جميعا ثم استوى الى السماء ተብሎ፣ ሁለተኛው ደግሞ ሱረቱ ፉሲለት ቁጥር 11 ላይ ተጠቅሷል። ይሄም ثم استوى الى السماء وهي دخان يميلون وهذا بمعنى العلو وهذا بمعنى العلو والارتفاع باجماع السلف يعني እነዚህ ሁለቱ ቦታዎች ላይ ተጠቀሰው استوى الى የሚሉ ቃሎች በደጋግ ቀደምቶች ሙሉ ስምምነት ከፍ አለ እላይ ሆነ ማለት ነው አሉ። ሁለተኛው استوى የሚለው ቃል የሚጠቀሰበት ሁኔታ على ከሚለው ጋር ተያይዞ ነው። لتستووا على ظهورها سورة الزخرف قطر 13 ላይ واستوت على الجودي سورة هود قطر 44 ላይ فاستوى على سوقه سورة الفتح قطر 29 ላይ የሚገኙ አንቀጾች ሲሆኑ ይሄም ትርጉሙ እላይ ሆነ ከፍ አለ ማለት ነው አሉ። وهذا ايضا معناه العلو والارتفاع والاعتدال باجماع اهل اللغه በቋንቋ ዑለሞች ሙሉ ስምምነት የዚህ ትርጉሙ ከፍ አለ እላይ ሆነ ማለት ነው። ሶስተኛው ኢስቲዋ የሚለው ቃል የሚጠቀስበት ሁኔታ ማዓ ከሚለው ጋር ተያይዞ ነው አሉ። ለምሳሌ ኢስተወል ማኡ ወል ኸሸባ የሚለውን ጠቅሰው የዚህ ትርጉሙ እኩል ሆነ ማለት ነው አሉ። ከነዚህ ትርጉሞች ውስጥ ለይሰ ፊሃ ማዕና ኢስተውላ አልበተታሉ፣ በጭራሽ ኢስተውላ የሚል ትርጉም የተሰጠበት አጋጣሚ የለም ኢስቲዋ የሚለው ቃል። ولا نقله احد من ائمه اللغه الذين يعتمد قولهم ንግግራቸው
ተቀባይነት ያለው ከሆኑ የቋንቋ ሊቆች መሃል አንድ እንኳ እስተዋ የሚለውን እስተውላ ብሎ አልተረጎመም። وانما قاله متاخر النحات من سلك طريق المعتزله والجهميه መነሻውና ችግሩ ዜጋ እስተዋ የሚለውን እስተውላ ብለው የተረጎሙት ከጊዜ በኋላ የመጡ አንዳንድ የነህውን ዘርፍ የሚያጠኑ የሙዕተዚላና የጃህሚያን መንገድ የሚከተሉ ግለሰቦች ናቸው። ቋንቋ አባት አለው፣ ሐዲስ አባት አለው፣ ተፍሲር አባት አለው፣ ፍቅህ አባት አለው። ፉቀሃዎች ተብሎ ከፉቀሃዎች ይወሰዳል የፍቅህ ጉዳይ ሲሆን፣ የሐዲስ ሊቃውንት ተብሎ ከሙሐዲሶች ይወሰዳል የሐዲስ ጉዳይ ሲሆን፣ የቋንቋ ጉዳይ ሲሆንም በቋንቋ ከታወቁ ዑለሞች ይወሰዳል። የነሱ ንግግር ተቀባይነት ያገኛል። ቋንቋን በተመለከተ ካጠኑ እውቅና ካላቸው ዑለሞች መሃል አንድ ዓለም እንኳ ኢስተዋ የሚለውን ኢስተውላ ብሎ አልተረጎመም። ታዲያ ከየት መጣ ይሄ የተባለ እንደሆነ የነህው ዘርፍን ከሚያጠኑ አቂዳቸው የጃህሚያ የሙዕተዚላ አቂዳ ከሆነ ሰዎች ነው የተጀመረው። ትልቁ ችግር እዚህ ጋር ነው ያለው። እኛ ደግሞ የታዘዝነው ደጋ ቀደምቶችን እንድንከተል ነው። ሰላም ያለው እነሱ በሄዱበት ጎዳና ስንሄድ ነው። ኸይር ሁሉ ያለው ሰለፎችን ስንከተል ነው። ሸር ሁሉ ያለው መጤ የሆኑ ነገሮችን ስንከተል ነው። አቡ ዑበይዳ በመባል የሚታወቁት 110ኛው ዓመተ ሂጅራ ላይ ተወልደው 209ኛው ዓመተ ሂጅራ ላይ የሞቱት የበስራ የነሕው ዓሊም ረሒመሁላህ ተዓላ እስተዋ የሚለውን አስመልክተው ሲናገሩ ቃለ ዓላ ከፍ አለ ማለት ነው። ተቁሉ ልዓረቡ እስተወይቱ ፈውቀ ዳበቲ ወስተወይቱ ፈውቀ ልበይቲ ብለው ተናግረዋል። ከቋንቋ አንጻር አረቦች እስተወይቱ ፈውቀ ዳባ ከግመሉ ከፈረሱ ላይ ሆንኩኝ፣ ወስተወይቱ ፈውቀ ልበይቲ ከቤቱ ላይ ሆንኩኝ ብለው አረቦች ይናገራሉ። ቋንቋው ቁርአኑ የወረደው በአረብኛ ቋንቋ ነው። እስተዋ የሚለውን ቃል አረቦች የሚያውቁት ከላይ ለመሆን ነው አሉ። አላህ ተባረከ ወተዓላ ከላይ ነው ብለን ማመናችንና እዚህ ጋር በምሳሌ እንደተጠቀሰው ከፈረሱ ላይ ሆንኩኝ ከቤቱ ላይ ሆንኩኝ ማለት ሁለቱ አንድ ነው ብለው የሚያስቡ ሰዎች አሉ። ሲጀምር አላህን ከመኽሉቅ ጋር የማመሳሰል ችግር ያለባቸው ሰዎች ናቸው። አላህ ከአርሽ በላይ ነው በመልኩ እንደሆነ አላቅም፣ ለአላህ በሚገባው መልኩ ብዬ አምናለሁ። ፈረስ ላይ ያለ ሰውም እስተዋ ፈውቀል ፈረሲ ሊባል ይችላል፣ እስተዋ ፈውቀል በይት ሊባል ይችላል። ከመኽሉቅ ጋር ከፍጡር ጋር በሚሄድ መልኩ ማለት አላህም ከአርሽ በላይ ነው ከአላህ ጋር ከአምላክ ጋር አምሳያ ከሌለው ጌታ ጋር በሚሄድ መልኩ ማለት ነው። ወልስቲዋኡ አልስቲቅራሩ ፊል ዑሉዊ وبهذا خاطبنا الله عز وجل لتستووا على ظهوره ثم تذكروا نعمة ربكم إذا استويتم عليه بلا ከቋንቋ አንፃር እስትዋ የሚለው እላይ መሆን እላይ መርጋትን የሚያሳየው ነው። ይሄ ከቋንቋ አንፃር የሚታወቀው ነው። አላህ እስተዋ ብሎ ራሱን ካስተዋወቀን ለሱ በሚገባው መልኩ እላይ ነው ብለን ማመን ይወጅብብናል ማለት ነው። በሐዲስና በቋንቋ ታዋቂ ከነበሩና ከታላላቅ ታማኝ የዲን መሪዎች መሃል አንዱ የነበሩት አነድር ኢብኑ ሹመይል ረሂመሁላህ ተዓላ ምን ይላሉ? አልኸሊል ኢብኑ አህመድ ነገሩኛል። አልኸሊል ኢብኑ አህመድ ቀደም ሲል ስማቸውን አንስተናል። የቋንቋ አዋቂዎች በሙሉ አባትና ኢማም የነበሩት ሼክ ናቸው ረሂመሁላህ ተዓላ። ወሐስቡከ ቢልኸሊል አሉ አነድር ኢብኑ ሹመይል ራሳቸው። ወሐስቡከ ቢልኸሊል አልኸሊል እንዲህ ብለዋል ከተባልክ ይበቃሃል፣ ሌላም አያስፈልግህም አሉ። الخليل ابن احمد اتيت ابا ربيعه الاعرابي ابا ربيعه الاعرابي قاهر كنيا وكان من اعلم من رايت كايواچو سوچ كله يبلط اواقي يملو سو نبره فغدا هو على السطح السوقا سدرسم يبيتو طاريا لاي نبر يالو سلام عليكم مالن السوم عليكم السلام بلو ملسه كزام استو علىنا ምን እንደሚል ግራ ገባን፣ ምን እንደሚል ማወቅ አቃተነ። ከኢማሙ ጋር አቡ ረቢዓተ ልአዕራቢ ጋር አብሮ የነበረ ገጠር የሚኖር ሰው እነሁ አመረኩም አንቱርፈዑ እነሆ እሱ እኮ ወደ ጣሪያው እንድትወጡ እያዘዛችሁ ነው፣ ኑ እያላችሁ ነው ብሎ አልኸሊል ምን አሉ ረሒመሁላህ ተዓላ ሁወ ሚን ቀውሊላህ ሱመ እስተዋ ኢላ ሰማኢ ወህየ ዱኻኑን ፈሰዒድና ኢለይሃ። ይህ ኢማም ረሕመቱላህ ዓለይህ አቡ ረቢዓተ ልአዕራቢ ከታች ሆነው ሰላም ዓለይኩም ያሉትን ሰዎች ከቤቱ ጣሪያ ላይ ሆኖ እስተው ሲላቸው ኑ ወደ እኔ ውጡ ማለት ፈልጎ ነው። ይህንንም አገላለጽ የወሰደው ቱመ እስተዋ ኢለሰማ ከሚለው ነው። ይህን ቋንቋም የተረዳው
ገጠር የሚኖር የአረብኛ ቋንቋ ትክክለኛ ምንጭ ከሆኑ ከገጠር ሰዎች መሃል አንዱ ነው። ቋንቋቸውን ዘመናዊነት ከተማ መኖር ያላበላሸው ማለት ነው። አልኸሊል ምን አሉ? ፈሰሂድና ኢለይሂ። ከዛም ጥሪውን ተቀብለን ወደ ላይ ወጣና እዘን ከቋንቋ አንፃር የገጠር ሰዎች ሁሉ ሳይቀሩ የሚያውቁት እስተዋ የሚለውን ከፍ ማለትና ወደ ላይ በመውጣትን ቀደምት የቋንቋ ዑለሞችና የተፍሲር ዑለሞችም የተስማሙት በዚህ ነው። ሙጃሂድ ረሂመሁላህ ተዓላ ታላቁ ታቢዒ ثم استوى على العرش የሚለውን ሲፈስሩ على العرش ብለው ፈስረዋል። ከዓርሹ በላይ ሆነ ብለው ፈስረዋል። ኢብኑ አቢ ሐቲም ረሂመሁላህ ተዓላ አብዱራህማን ኢብኑ መሐመድ 240ኛው ዓመተ ሂጅራ ላይ የተወለዱት ኢማም ከአቡል ዓሊያ ረሂመሁላህ ተዓላ 93ኛው ዓመተ ሂጅራ ላይ ከሞቱ ታቢዒ الرحمن على العرش استوى ميلون سيفسروا ارتفع بلا عبد الله بن عباس علا بلا فسروا حسن البصري ربيعة ارتفع بلا فسروا عندما كده قدمت وش مال عنده يهونوت بشر بن عمر بركات تاكو طريا الله كم فسروج الرحمن على العرش استوى يميلون سيفسروا على العرش استوى ارتفع كفالك عرش بلا يهون بلا فسروا إذن يهبتكيتو يقوان قوى علموك استوامي لون أسملكتو من اندالو لقاك قدمتوك استوامي لون بمن دفسرو يأي نبتة الرعلة داسسانو يزاري درساتشن بزيها بكال سامن تبع الله فكاد ليلة اندزيهو مادنا بريا استوامي لون استولابلو لما فسر دليلي هو نالبلو يميا كربو سقط مالا يهننا ليلوشنم تياجنة بوشن يمنا يبس درسي نورانال. نسأل الله أن ينفعنا بما علمنا ويزيدنا علما ينفعنا ويعصمنا من الفتن والزيغ والضلال إنه على كل شيء قدير. الله أعلم، والسلام عليكم ورحمة الله وبركاته.